Aygırım, maştul aygırtı haybıtsı tılgım. Aygırım, aydınkım, destan içir gizem yaşındığım. Aygırım, yedik alım hivet fethena, mesto benimin bitena. አስተምሮ ይላይ ከማለፉ ለምላሱ ክፉ የዚች ዓለም ህይወት ፈተና እስቶ ባንተ ምን ቢጸና አስተምሮ ላይ ከማለፉ አካስ ክፉ ዳግቱን ላት ጀምሬው አትበል ጣፋጭ ነው ፍሬው ቻይ ሆድህን አስፋ ተዋት ትኩረት ተስፋ ለነፍስም ለስጋ ቅሪት አንተው ነህ ያንተ መድኃኒት ሁድህን አስፋ ተዋት ትኩረት ተስፋ መሸበር መፍራትን ትተ ስልመቱን እለበትተ ጊዜ ብዙ ያረጋል ቻል አድርገው ይነጋል ይነጋል ለትጌሬዳ እሺ ታዴ እሺ አንዴ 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 የሁለቱንም ስራ አይተናል። እስቲ ከአዲስ እንጀምር። አዲስ ዓለም እንዴት ነበረች? እሺ ዳኒ እሺ እሺ አንድ ጊዜ አንዴ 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 እሺ ሁለቱም እጅግ በጣም ደስ የሚል ስራ አቅርበው ፈታ አድርገውናል። አንድ ነገር ግን ማስተዋወስ ያለብን ነገር አለ። ይሄ ውድድር ፈታ እንድንልበት ፈን ነው እንጂ ትክክለኛ ባትል አይደለም አይደል? ስለዚህ ለሁለቱም ትልቅ ፍቅር አክብሮት አለን። ይሄንን ፍቅር እስቲ አንዴ ከናንተ። ከዚህ በኋላ ደግመን አዲስ ዓለምን ፈታንበል ፕሮግራም ላይ በድጋሚ እናገኛታለን። ያኔ ግን ከአድናቂዋ ጋር ይሆናል እዚህ ውድድር የምታደርገው በህጋችን መሰረት። ስለዚህ የዛሬው ውድድር አሸናፊ ዋንጫውን መጀመሪያ ፈታ ብለሃል እዚህ ውስጥ ያለው ዋንጫ አቀብለኝ። እሺ ታዴ አሁን ዝግጁን አሸናፊ ለመስማት? እኔ አዎ ዝግጁ ነኝ። እሺ የዛሬው ፈታንበል ፕሮግራም አሸናፊ ፈታ በማድረግ ዳንኤል ዱላ ታዴ በክብር ወንጫውን ታቀብልትኛለ። እሺ ያ ዳኒ ያው የታወቀ ነው ነግሬያቸዋለሁ። ምንም የታወቀ ነገር ስለሆነ ምንም የምናደርገው ነገር የለም። እሱ ያንን ሲሸለም ለሷ ደግሞ ከኔ ከላላ ፕሮዳክሽን ከፕሮዳክሽን የመሃል አንድ ኮፊያና አንድ ቲሸርት ለሷ አበረክታለሁ። በመጀመሪያ
የለቱ የፈታ እንግዲህ ፕሮግራም አሸናፊ ዳኒላ አንድ ጊዜ ለናገር የሰፈሬ ልጅ ነው እንደውም ጎረቤት የኛ 759 ሲሆን የቤት ቁጥራችን የነሱ 705 ምናምን አካባቢ ነው የመርካቶ ልጅ ነው ከትንሽነቱ ጀምሮ ነው ማቀው ለዚህ ደረጃ በመድረሱ ከነኛ ሀገር ሰው ጋር ከሌሎችም ልጆች ጋር ሆነው የኢትዮጵያን ባህል በውጭ ሀገር ወይም ለንደን ውስጥ ትልልቅ ፕሮጀክቶች እየሰሩ ናቸው እዚህ መተው ደግሞ እንደገና እንደዚህ አይነት ነገር ወይም እንደዚህ እንደ ፈታ አይነት ፕሮግራም ላይ እንደ ባላገሩ አይደል ላይ ሲሳተፉ ብዙ ትምርቶችን ይሰጣሉ ይሄ ልጅ ሽልማት ሳይሆን ከዛም በላይ የሚያሰጠው ነው በኔ በኩል በጣም ደስ ብሎኛል ዳኒ ቴንክ ዩ ማማ እሺ ዳኒ የሚለው ነገር አለ እሺ በጣም ነው ማመሰግነው እግዚአብሔር አክብርልኝ አመሰግናለሁ ከልብ ይህን የሽልማት ኢትዮጵያ ውስጥ ለሚገኙ እንዲሁም ደግሞ ከኢትዮጵያ ውጪ ወጥተው ባህላቸውን በከፍተኛ ደረጃ ለሚያስተዋውቁ እንዲሆን መልካም ፍቃሬ ነው እኛ መጅግ በጣም አድርገን እናመሰግናለን ዳንኤል ዱላና አዲስ ዓለም ጌታነህ ፈታምበል ፕሮግራማችን ላይ ተገኝታችሁ ፈታ ስለአደረጋችሁን እጅግ በጣም እናመሰግናለን ዲጄ ዊሊ በሚለቀልን ሙዚቃ ፈታ እንዳደረግነው እንሰናባበታለን ማለት ነው ከዛ በፊት ግን ይህ ፕሮግራም የተሳካ እንደሆነ የበኩላቸውን አስተዋጽኦ ያደረጉ ድርጅቶች አሉ እነሱን ከማመስገን ነው ምን ጀምረው ኤቢሲ ስቱዲዮ እና ኤቢሲ ትሬዲንግ ይሄንን ያማረ መድረክ በመገንባት አብረውን ነበሩ 123 ስቱዲዮ በፕሮዳክሽን ስራ አብረውን ነበር ኢትዮሲኒያ ፕሮሞሽን ሐሳቡን ከመምጣት ጀምሮ እንደዚህ ፈታ ባለመልኩ ፕሮግራሙን በየጊዜው እንዲሄድ ያደረገ እናንተን ፈታ ለማድረግ አብረውን ቆይቷል ፍላወር ቪዛና ፈታ ፋሽን የዳንሰኞችን የመድረክ መሪዎችን ልስ በማሟላት አብረውን ነበር እንዴው ፋናቦሊ 17 18 አዳራሽ ይሄንን አዳራሽ ቀረጻ እንድናደርግበት ስፖንሰር አድርገውናል አጠቃላይ ሁሉንም ድርጅት በፈታምበል ፕሮግራም ስም እጅግ በጣም እናመሰግናለን ዲጄ ዊሊ ሙዚቃውን ከመልቀቁ በፊት ግን እስከ ሳምንት ፈታ በኢትዮጵያ ዮ ኤ ትንሽ ባርኪ arkekuma ika onitate chadatina ma rapi malena mini chichira ma ajaba arkekuma ajaba ika onitate chadatina ma rapi malena mini chichira ma ajaba